ሰላም እና ጤና የፈታ ዴሊን ትኩስ መረጃዎች ብላችሁ ከቻናላችን ለተገኛችሁ ወዳጆቻችን ሁሉ ይሁን። ለዚህ ሰዓት በተሰማቸው ይበጃሉ ያልናቸውን ትኩስ ርዕሰ ጉዳዮች አጠራ አድርገልና አስቃኛችሁ ይህችን የመረጃዎች ማዲዘን ቀርበናል። ሰልፈኞች ላይ ቅስቀሳ ለማካሄድ የሞከሩት አቶ ሲዩም መስፍን ያልጠበቁት እንደገጠማቸው ተሰምቷል። በሌላ በኩል የሊባኖስዋን መዲና ቤሩት ካናጋው ፍንዳታ ጀርባ ያለው ማን ነው የሚለውን በተመለከተ የተገኙ አዳዲስ መረጃዎችን ይዘንላችኋል። ከመረጃዎቻችን ጋር መልካም ቆይታን እየተመኘን አብሮነታችሁን እናውቅ ዘንድም ላይክ በማድረግ አለያም አስተያየታችሁን በማስፈር የተሰማችሁን ንገሩን ለማለት ወደድን። በቀጥታ ወደ መጀመሪያው መረጃችን ስናልፍ ሰልፈኞች ላይ ቅስቀሳ ለማካሄድ የሞከሩት አቶ ሲዩም መስፍን ያልጠበቁት ገጠማቸው። ከቅርብ ጊዜያት ወዲህ በትግራይ ክልል የተለያዩ አካባቢዎች ህዝብ ተቃውሞውን በአደባባይ የሚያሰማባቸው ሰልፎች ተደጋጋሚ ሁነቶች እየሆኑ መጥተዋል። በትላንትናው ዕለት በተደረገው ሰልፍ ታዲያ የቀድሞ የውጭ ጉዳይ ሚኒስትር አቶ ሲዩም መስፍን የፌደራል መንግስት ኤርትራና አማራ ሊወረን ነው ታገሉ በማለት የወጅራት ነዋሪዎችን ቢቀሰቅሱም ህዝቡ አሳፍሮ እንደመለሳቸው ሰምቻለሁ ሲል ብልጽግና ፓርቲ በይፋው የፌስቡክ ገጹ አስነብቧል። ብልጽግና እንደሚለው ከሆነ ትናንት በትግራይ ክልል የወጅራት ልዩ ስሙ አዲ ቀይህ ነዋሪዎች የተካሄደውን ሰላማዊ ሰልፍ ያስተባበሩትና ስማቸው ሊገለጽ ያልፈለጉ ወጣቶች እንደተናገሩት በቅርቡ የቀድሞ የውጭ ጉዳይ ሚኒስትር አቶ ሲዩም መስፍን የወጅራት ህዝብን ሰብስበው ከድሮ ጀምሮ የወጅራት ህዝብ ጀግና ነው፣ አልገዛም ባይ ነው፣ ስለዚህ አሁንም የፌደራል መንግስት ኤርትራና አማራ ሊወረን ነው ታገሉ በማለት ቀስቅሰዋል። የሰልፉ አስተባባሪዎች እንደገለጹትም አቶ ሲዩም የወረዳ ነዋሪዎች ያቀረበውን ጥያቄ ለማለባበስና ሌላው ጅምብር ሊፈጥሩባቸው ቢሞክሩም ህዝቡ ግን እኛ የተሰበሰብነው ጥያቄያችንን ልትመልሱልን መስሎን እንጂ ከማንም ጋር አንዋጋም፣ በውጊያ ያተረፍነው ነገር የለም፣ ከሁሉም ጋር ተባብረን መልማት ነው የምንፈልገው በማለት ለአቶ ሲዩም መልስ እንደሰጧቸው የሰልፉ አስተባባሪዎች አስታውቀዋል። ትላንት የተካሄደው ሰልፍ የህወሓት አመራሮች ጥያቄያችንን ከመመለስ ይልቅ የማፈንና ጥያቄውንም የማዳፈን አካሄድ እየበዛ በመምጣቱ መሆኑንም ገልጸዋል። በሰልፉ ከነበሩ መፈክሮች ውስጥ ወረዳችን ይመለስልን፣ ለዛችን ባህላችን ይከበርልን፣ ወጣቱ እየተሰደደ ነውና ስራ ይፈጠርልን፣ ለውጥ እንፈልጋለን የሚሉ እንደሚገኙበት አስተባባሪዎቹ ተናግረዋል። ከዚህ በፊት በተደጋጋሚ ወረዳችን ይመለስልን የሚል ሰላማዊ ሰልፎች ቢደረጉም መንግስት ይሄን ከመመለስ ይልቅ ሌላ ስም በመለጠፍ እያሸማቀቃቸው እንደሆነ እነዚህ አስተያየት ሰጪዎች ገልጸዋል። ጥያቄ ያቀረቡ ወጣቶችን እየመረጡ ማሰቃየት፣ እስርና ድብደባም በህዝቡ እየተፈጸመባቸው እንደሆነ የሰልፉ አስተባባሪዎች ሳይገልጹ አላለፉም። ከዚህ ቀደም የክልሉ ምክትል ርዕሰ መስተዳደር ዶክተር ደብረጽዮን በክልሉ ምክር ቤት ቀርበው በሰጡት ማብራሪያ የወረዳዎች እንደ አዲስ መደራጀት ህዝቡ አገልግሎቶችን በቀላሉ እንዲያገኝ የሚያግዝ መሆኑን ገልጸው የወረዳ ማዕከል የሚወሰነው በወረዳው ምክር ቤት እንጂ በሌላ በማንም አካል እንዳልሆነ፣ ማንኛውም ቀበሌ እየተነሳ የሚያነሳው የወረዳነት ጥያቄ ተቀባይነት የሌለው መሆኑንና መንግስት በመዝጋት የሚደረግ ተቃውሞ ተገቢነት የሌለው መሆኑን ተናግረው ነበር። ከጥቂት ወራት በፊት በተመሳሳይ ለተካሄዱ ህዝባዊ ሰልፎች የክልሉ አመራር የሰጠው ምላሽ በብዙዎች ዘንድ ግርምትን ያጫረ እንደነበር ይታወሳል። ባሳለፍነው ግንቦት ወርም በሽሬ እንደ ስላሴና በዋጅራት አካባቢዎች የመልካም አስተዳደር፣ የመሰረተ ልማት እንዲሁም ከስራ እድል ጋር የተያዙ በርካታ ጥያቄዎችን በማንሳት የተቃውሞ ሰልፎች እንደተካሄዱ ብሔራዊ ቴሌቪዥን ጣቢያውን ጨምሮ የሀገር ውስጥ መገናኛ ብዙሃን መዘገባቸው የሚታወስ ነው። ይህንንም ተከትሎ የትግራይ ክልል መንግስት ኮሚኒኬሽን ጉዳዮች ባወጣው መግለጫ በአሁኑ ወቅት በክልሉ በየትኛውም ቦታ የተካሄደ ሰላማዊ ሰልፍም ሆነ የተፈጠረ የሰላም መደፍረስና ግርግር ፈጽሞ ያልተሰማና መሬት ላይ የሌለ ነው በማለት ዘገባዎቹን አስተባብሎ ነበር። መግለጫው ጨምሮም በሽረ እንደ ስላሴና በአካባቢው እንዲሁም በዋጅራትና አካባቢው ሰላማዊ ሰልፎች ተካሄዱ፣ ፍትህ መጓደል አለ የሚባለው የተፈበረከ ሐሰተኛ የበሬ ወለደ ወሬ ነው ሲል ነበር ያጣጣለው። ወደ ሁለተኛው መረጃችን ስንሻገር የቤሩት ነዋሪዎች ከተማቸውን ላናጋው ፍንዳታ የገዛ መንግስታቸውን ተጠያቂ አደረጉ። ከትላንት በስቲያ በቤሩት የተፈጠረው ፍንዳታ እስካሁንም ድረስ መነጋገሪያነቱ እንደቀጠለ ነው። በፍንዳታው የአንድ ኢትዮጵያ ህይወት ማለፉን መዘገቡ የሚታወስ ነው። ታዲያ ይህ ከዋና ከተማዋ እስከ 10 ኪሎ ሜትር ርቀት ድረስ ጉዳት አድርሷል የተባለለት ግዙፍ ፍንዳታ ከጅምሩም እየተንገዳገደ የነበረውን የሀገሪቱን ኢኮኖሚ ጭራሽ ወደ ከፋ አዘቅት እንዳይወረውረው የተዘጋ ሲሆን ከፍንዳታው ጀርባ ያለው ማን ነው የሚለው ግን አሁንም ጥርት ያለ መልስ አልተገኘለትም። ቢቢሲ ታዲያ የሀገሪቱ ዜጎች ጣታቸውን በገዛ መንግስታቸው ላይ የቀየሩ እንደሆነ የሚጠቁም ዘገባ በዛሬው ዕለት አስነብቧል። የቤሩት ነዋሪዎች ማክሰኞ ዕለት የደረሰው ከባድ ፍንዳታ በቸልተኝነት ምክንያት የተፈጠረ ነው በማለት ቁጣቸውን መንግስት ላይ እየገለጹ ነው። ፕሬዝዳንት ማይክል አውን ፍንዳታው ባጋጠመበት ቦታ ላይ 2750 ቶን የሚመዝን አሞኒየም ናይትሬት ደህንነቱ ባልተጠበቀ ሁኔታ ለ6 ዓመታት ተከማችቶ ነበር ማለታቸው ይታወሳል።
በርካቶች ባለስልጣናትን በሙስና በቸልተኝነትና ሀብት በማባከን ይከሷቸዋል። በሊባኖስ አመዲና ቤይሩት በተከሰተው ከባድ ፍንዳታ ቢያንስ 135 ሰዎች መሞታቸውንና ከ4000 በላይ ሰዎች ደግሞ የተለያየ መጠን ያለው ጉዳት እንደደረሰባቸው ተነግሯል። ለሁለት ሳምንት ያህል የሚቆይ ያስቸኳይ ጊዜ አዋጅም ተደንግጓል። የጸጥታ ኃይሎች ፍንዳታው የደረሰበትን ስፍራ አጥረው የነፍስ አድን ሰራተኞች በፍርስራሽ ውስጥ ተቀብረው ያሉ አስክሬኖችን እየፈለጉ ነው። አሁንም በርካቶች መጥፋታቸው እየተነገረ ነው። የህብረተሰብ ጤና ሚኒስትሩ ሐማድ ሐሰን በፍንዳታው የተጎዱና የህክምና ድጋፍ የሚፈልጉ ዜጎችን ለማከም የሊባኖስ ሆስፒታሎች የአልጋና ህክምና ቁሳቁስ እጥረት ገልጸዋል። ቤይሩት እያለቀሰች፣ ቤይሩት እየጮኸች ነው። ሰዎች ተጨንቀዋል፣ ዝለዋል በማለት ዜጎች ፍትህን በመጋፈጥ ኃላፊነት እንዲወስዱ ለቢቢሲ የተናገረው የፊልም ባለሙያው ጁድ ቼሃብ ነው። በሆስፒታል የሚገኘው የቤይሩት ነዋሪ የሆነው ቻዳይ ኤልማኦቺ ናውን ደግሞ ብቃት በሌላቸው ሰዎች ብቃት በሌለው መንግስት እየተመራን እንደሆነ ሁሌም ማውቅ ነበር። ነገር ግን አንድ ነገር ልንገራችሁ፣ አሁን የሰሩት ነገር ሙሉ በሙሉ ወንጀል ነው ብሏል። ረቡለት መንግስት የቤይሩት ወደብ ባለስልጣናት ከፍንዳታው ጋር በተያያዘ ምርመራ በመጀመሩ በቁም እስር ውስጥ መሆናቸውን ተናግሯል። የሊባኖስ የጦር ኃላፊ ለፍንዳታው ተጠያቂ ሆነው የሚገኙት ላይ የሚቻለውን ከፍተኛ ቅጣት ይተላለፍባቸዋል ብለዋል። ፍንዳታው ያጋጠመው የከተማ ወደብ የሚገኝበት አቅራቢያ ሲሆን በስፍራው ተከማችቶ የነበረው አሞኒየም ናይትሬት ከስድስት ዓመታት በፊት ከአንድ መርከብ ላይ ወርዶ በስፍራው እንዲከማች የተደረገ ነው። ይህ ፍንዳታ የተከሰተው የሊባኖስ ኢኮኖሚያዊ ቀውስ ከፍተኛ ደረጃ ላይ በደረሰበት ወቅት ነው። የዓለም ምጣኔ ሀብት ፎረም በዓለማችን ላይ በከፍተኛ ውዝፍ ዕዳ ውስጥ ከሚገኙ ሀገራት መካከል ሊባኖስን በሶስተኛ ደረጃ ላይ ያስቀምጣታል። ከሳምንታት በፊት ስራ አጥ የሆኑ የሊባኖስ ወጣቶች አደባባይ ወጥተው ነበር። የቫይረሱን ስርጭትም የሀገሪቱን ኢኮኖሚ ከድጡ ወደ ማጡ እንዲገባ ሊያደርገው እንደሚችል ተገምቷል። ከዚህም በተጨማሪ በአውሮፓውያኑ 2005 ላይ የቀድሞ የሊባኖስ ጠቅላይ ሚኒስትር ራፊክ ሐሪሪን ገድሏል የተባሉ አራት ተጠርጣሪዎች ላይ የፊታችን አርብ በሌሉበት ብይን ይሰጣል ተብሎ በሚጠበቅበት ወቅት ነው ፍንዳታ ያጋጠመው። በጠቅላይ ሚኒስትሩ ግድያ የፍርድ ውሳኔ የተላለፈባቸው አራቱም ግለሰቦች በኢራን መንግስት የሚደገፈው የሄዝቦላህ ቡድን አባላት ናቸው። ለመሆኑ አሞኒየም ናይትሬት ምንድን ነው? አሞኒየም ናይትሬት በርካታ ጠቀሜታዎች ቢኖሩትም አብዛኛውን ጊዜ ጥቅም ላይ የሚለው ለእርሻ ማዳበሪያነትና ተቀጣጣይ ነገር ሆኖ ነው። አሞኒየም ናይትሬት ከእሳት ጋር ከተገናኘ እጅግ ተቀጣጣይ ሲሆን እንደ መጠኑ ፍንዳታ ያስከስታል። በእሳት ሲያያዝ ናይትሮጂን ኦክሳይድ እና አሞኒያ ጋዝ የሚባሉ ለጤና ጎጂ የሆኑ አደገኛ የጋዝ ልቀትን ያስከትላል። ይህ ኬሚካል አደገኛ ተቀጣጣይ እንደመሆኑ መጠን የሚጓጓዝበትና የሚከማችበት ሁኔታን በተመለከተ ጥብቅ መመሪያዎች ተፈጻሚ ይሆናሉ። የሊባኖስ ዜጎች እንዴት ከ2700 ቶን በላይ የሚመዝን ተቀጣጣይ ነገር መሃል ከተማ በመኖሪያ ስፍራ ላይ ይከማቻል ሲሉ እየጠየቁ ይገኛሉ። የሀገሪቱ ፕሬዝዳንት አሞኒየም ናይትሬቱ ለስድስት ዓመታት በስፍራው ተከማችቶ መቆየቱን ተናግረዋል። ዜጎች ይህ የመንግስት እንዝላልነትን የሚያሳይ ነው እያሉ አጥብቀው የመንግስትን ቸልተኝነት እየኮነኑ ይገኛሉ። የመካከለኛው ምስራቅና ሰሜን አፍሪካ የቻተም ሃውስ ፕሮግራም መሪ የሆነችው ሊና ካሃቲብ 2750 ቶን አሞኒየም ናይትሬት ማን ምን ሊያደርግለት ይፈልጋል ስትል ትጠይቃለች። ሊና ይህ ኬሚካል ተቀጣጣይ ነገሮችን ለመስራት ጥቅም ላይ ሊውል እንደሚችል በማስታወስ የሊባኖሱ ታጣቂ ኃይል ሄዝቦላህ የቤይሩት ወደብን በመጠቀም አሞኒየም ናይትሬት በድብቅ ወደ ሀገር ውስጥ እንደሚያስገባ ተናግራለች። ይሁን እንጂ አሞኒየም ናይትሬቱ ይህን አይነት ጉዳት እንዲያስከትል ያደረገው ምን እንደሆነ አልተረጋገጠም። በዚህ ፍንዳታ ጉዳት ከደረሰባቸው መካከል ኢትዮጵያውያንም እንደሚገኙበት እየተዘገበ ሲሆን ቢቢሲ አማርኛው ክፍልም በቦታው ከሚገኙ ኢትዮጵያውያን የተወሰኑ መረጃዎችን ለማሰባሰብ ሞክሮ ነበር። ትላንት ባደረስናቸው የመረጃ ማዕዳችን እንደሚታወሰው የአንዲት ኢትዮጵያዊትን ምስክርነት አቅርበንላችሁ ነበር። በቤይሩት ነዋሪ የሆነችው ጽጌረዳ ብርሃኑ በከተማዋ ቤይሩት ስለደረሰው ፍንዳታ ለቢቢሲ ስትናገር ህልም የሚመስል እውነትና የሚያስፈራ ነበር ብላለች። ፍንዳታው የተከሰተው በኢትዮጵያ ሰዓት አቆጣጠር 12 ሰዓት አካባቢ መሆኑን አስታውሳ እርሷ በወቅቱ ከጓደኞቿ ጋር ተሰብስባ አሽፈሪ የሚባል አካባቢ እንደነበረች ትናገራለች። ፍንዳታው በደረሰበት ወቅት ከኮሮና ቫይረስ ወረርሽኝ በኋላ ለችግር ለተጋለጡ ኢትዮጵያውያን የምግብ እርዳታ ለማቅረብ በሚሰባሰቡበት ስፍራ ሰዎችን እያስተናገዱ ነበር። ኢትዮጵያውያኑ በፍንዳታው ህንፃዎች ሲንቀጠቀጡ የመሬት መንቀጥቀጥ የደረሰ መስሏቸው እንደነበር ገልጻ ወደ ዋናው መንገድ በምትወጣበት ወቅት በፍንዳታው ከባድ ውድመት መድረሱን ማስተዋሉን ገልጻለች። እርሷ ያለችበት አሽረፍዬ እንዲሁም የቱሪስት መስህብ የሆኑት ዋርኒኬል፣ ጅማይት ሙሉ በሙሉ ወድመዋል። ፍንዳታው የደረሰበት የወደብ አካባቢ ጽጌረዳ ከምትኖርበት ከአሽረፍዬ የ15 ደቂቃ የእግር ጉዞ መንገድ መሆኑንም ጠቅሳለች። ከፍንዳታው በኋላ ወደ ጎዳና ስትወጣ በደም ተነክረው የሚሮጡ የሚያለቅሱ ሰዎች እንዲሁም አውራ ጎዳናዎች በተሰባበሩ መስታወቶች ተሞልተው
በሰዎች ተጨናንቀው እንደነበር ትገልጻለች። በወቅቱ በተለያዩ ሆቴሎች የነበሩ ኢትዮጵያውያን ቀላል ጉዳት ብቻ አጋጥሟቸው መትረፋቸውንም ማረጋገጧን ለቢቢሲ ገልጻ ነበር። ውድ ቤተሰቦች በዚህች መሰናዶ ያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ ይያልናችሁ። ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።